መጽሐፈ ምሳሌ ምዕራፍ 1 የእስራኤል ንጉስ የዳዊት ልጅ የሰለሞን ምሳሌዎች ጥበብና ተክሳጽን ለማወቅ የውቀትንም ቃል ለማስተዋል የጥበብን ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል ብልሃትን ላላዋቂዎች ይሰጥ ዘንድ ለጎበዛስትም ዕውቀትንና ጥንቃቄን ጠቢብ እነዚህን ከመስማት ጥበብን ይጨምራል አስተዋይም መልካም ምክርን ገንዘቡ ያደርጋል ምሳሌንና ትርጓሜን የጠቢባንን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው ሰነፎች ግን ጥበብና ተክሳጽን ይንቃሉ ልጄ ሆይ የአባትህን ምክር ስማ የእናትህንም ሕግ አትተው ለራስህ የሞገስ ዘውድ ለአንገትህም ድር ይሆንልሃልና ልጄ ሆይ ኃጢአተኞች ቢያባብሉህ እሺ አትበል ደምን ለማፍሰስ ከኛ ጋር ና እናድባ ለንጹህም ያለ ምክንያት ወጥመድን እንሸምቅ ቢሉ በሕይወታቸው ሳሉ እንደ ሲኦል ሆነን እናዋጣቸው በሙሉም ወደ ጉድጓድ እንዲወድቁ ይሁኑ መልካሙን ሀብት ሁሉ እናገኛለን ከምርኮውን ቤታችንን እንሞላለን ዕጣህን ከኛ ጋር ጣል ለሁላችንም አንድ ከረጢት ይሁን ቢሉ ልጄ ሆይ ከእነሱ ጋር በመንገድ አትሄድ ከጎዳናቸውም እግርህን ፈቀቅ አድርግ እግሮቻቸው ወደ ክፋት ይሮጣሉና ደም ለማፍሰስም ይፈጥናሉና መርበብ በወፎች አይን ፊት በከንቱ ትተከላለችና እነሱም በደማቸው ላይ ያደባሉ በነፍሳቸውም ላይ ይሸምቃሉ እንዲሁ ይህ መንገድ ትርፍን ለማግኘት የሚሳሳ ሁሉ ነው የባለቤቱን ነፍስ ይነጥቃል ጥበብ በጎዳና ትጮኻለች በአደባባይም ድምጿን ከፍ ታደርጋለች በአደባባይም ትጣራለች በከተማይቱ መግቢያ በር ቃልን ትናገራለች እናንተ አላዋቂዎች እስከ መቼ አላዋቂነት ትወዳላችሁ ፌዘኞችም ፌዝን ይፈቅዳሉ ሰነፎችም ዕውቀትን ይጠላሉ ወደ ዘለፋዬ ተመለሱ ምዕራፍ 2 ልጄ ሆይ ቃሌን ብትቀበል ትእዛዜንም ባንተ ዘንድ ሸሽገህ ብትይዛት ጆሮ ጥበብን እንዲያደምጥ ታደርጋለህ ልብህንም ወደ ማስተዋል ታዘነብላለህ ረቂቅ ዕውቀትን ብትጠራት ለማስተዋልም ድምፅህን ብታነሳ እርሷንም እንደ ብር ብትፈላልጋት እርሷንም እንደ ተቀበረ ገንዘብ ብትሻት የዚያን ጊዜ እግዚአብሔርን መፍራት ታውቃለህ የአምላክንም ዕውቀት ታገኛለህ እግዚአብሔር ጥበብን ይሰጣልና ከአፉም ዕውቀትና ማስተዋል ይወጣሉ እሱ ለቅኖች ደህንነትን ያከማቻል ያለ ነውር ለሚሄዱት ጋሻ ነው የፍርድን ጎዳና ይጠብቃል የቅዱሳኑንም መንገድ ያጸናል የዚያን ጊዜ ጽድቅንና ፍርድን ቅንነትንና መልካም መንገዱን ሁሉ ታስተውላለህ ጥበብ ወደ ልብህ ትገባለችና ዕውቀትም ነፍስን ደስ ታሰኛለችና ጥንቃቄ ይጠብቅሃል ማስተዋልም ይጋርድሃል ከክፉ መንገድ አንተን ለማዳን ጠማማ ነገርን ከሚናገሩ ሰዎች እነሱ በጨለማ መንገድ ይሄዱ ዘንድ የቀናውን ጎዳና የሚተው ክፉ በመስራት ደስ የሚላቸው በጠማምነትም ደስታን የሚያደርጉ መንገዳቸውን የሚጠመዝዙ አካሄዳቸውን የሚያጣምሙ ናቸው ምዕራፍ 3 ልጄ ሆይ ሕጌን አትርሳ ልብህም ትእዛዜን ይጠብቅ ብዙ ዘመናትና ረጅም ዕድሜ ሰላም የሚጨመሩልሃልና ምሕረትና እውነት ካንተ አይራቁ ባንገትህ እሰራቸው በልብህ ጸላት ጻፋቸው በእግዚአብሔርና በሰው ፊትም ሞገስና መልካም ዝናን ታገኛለህ በፍጹም ልብህ በእግዚአብሔር ታመን በራስህም ማስተዋል አትደገፍ በመንገድህ ሁሉ እሱን ወቅ እሱም ጎዳናህን ያቀናልሃል በራስህ አስተያየት ጠቢብ አትሁን እግዚአብሔርን ፍራ ከክፋትም ራቅ ይህም ለሥጋ ፈውስ ይሆንልሃል ለአጥንትህም ጠገን እግዚአብሔርን ከሀብትህ አክብር ከፍሬህም ሁሉ በኩራት ጎተራህ ምህልን ይሞላል መጥመቂያህም በወይን ጠጅ ሞልታ ትትረፈረፋለች ልጄ ሆይ የእግዚአብሔርን ተክሳስ አትናቅ በገሰሰህም ጊዜ አትመረር እግዚአብሔር የወደደውን ይገሥጻልና አባት የሚወደውን ልጁን እንደሚገሥጽ ጥበብን የሚያገኝ ሰው ምስጉን ነው ማስተዋልንም ገንዘቡ የሚያደርግ
በወርቅና በብር ከመነገድ ይልቅ በሷ መነገድ ይሻላልና። ከቀይንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። በቀኟ ረጅም ዘመን ነው፣ በግራዋም ባለጠግነትና ክብር። መንገዷ የደስታ መንገድ ነው፣ ጎዳናዋም ሁሉ ሰላም ነው። እርሷ ለሚይዟት የሕይወት ዛፍ ናት፣ የተመረኮዘባትም ሁሉ ምስጉን ነው። እግዚአብሔር በጥበብ ምድርን መሠረተ፣ በማስተዋልም ሰማያትን አጸና። በእውቀቱ ቀላያት ተቀደዱ፣ ደመናትም ጠልን ያንጠባጥባሉ። ልጅ ሆይ እነዚህ ከዓይኖችህ አይራቁ፣ መልካም ጥበብና ጥንቃቄን ጠብቅ። ለነፍስህም ሕይወት ይሆናሉ፣ ለአንገትህም ሞገስ። የዚያን ጊዜ መንገድን ተማምነህ ትሄዳለህ፣ እግርህም አይሰነካከልም። በተኛ ጊዜ አትፈራም፣ ትተኛለህ። ምዕራፍ አራት እናንተ ልጆች የአባትን ተግሣጽ ስሙ፣ ማስተዋልም ታውቁ ዘንድ አድምጡ። መልካም ትምህርትን እሰጣችኋለሁና ሕጌን አትተው። እኔም አባቴን የምሰማ ልጅ ነበርኩና በእናቴም ዘንድ እወደድ ነበር። ያስተምረኝም ነበር፣ እንዲህም ይለኝ ነበር፣ ልብህ ቃሌን ይቀበል፣ ትእዛዜን ጠብቅ፣ በሕይወትም ትኖራለህ። ጥበብን አግኝ፣ ማስተዋልን አግኝ፣ አትርሳም፣ ከአፌም ቃል ፈቀቅ አትበል። አትተዋት፣ ትደግፍህም አለች፣ ውደዳት፣ ትጠብቅህም አለች። ጥበብ ዐይነተኛ ነገር ናትና ጥበብን አግኝ፣ ከሀብትህም ሁሉ ማስተዋልን አትርፍ። ከፍ ከፍ አድርጋት፣ እሷም ከፍ ከፍ ታደርግሃለች፣ ብታቅፋትም ታከብርሃለች። ለራስህ የሞገስ አክሊልን ትሰጥሃለች፣ የተዋበ ዘውድንም ታበረክትልሃለች። ልጄ ሆይ ስማ፣ ንግግሬንም ተቀበል፣ የሕይወትህም ዘመን ትበዛልሃለች። የጥበብን መንገድ አስተማርሁህ፣ በቀናች ጎዳና መራሁህ። በሄድክ ጊዜ እርምጃህ አይጠብም፣ በሮጥህም ጊዜ አትሰናከልም። ተግሣጽን ያዝ አትተውም፣ ጠብቀው፣ እሱ ሕይወትህ ነውና። በኀጢአን መንገድ አትግባ፣ በክፉ ሰዎችም ጎዳና አትሂድ። ከእሷ ራቅ፣ አትሄድባትም፣ ፈቀቅ በል ተዋትም። ክፉ ካላደረጉ አይተኙምና፣ ካላሰናከሉም እንቅልፋቸው ይወገዳልና። የኀጢአትን እንጀራ ይበላሉና የግፍንም ወይን ጠጅ ይጠጣሉና። የጻድቃን መንገድ ግን እንደ ንጋት። ምዕራፍ አምስት ልጄ ሆይ ወደ ጥበቤ አድምጥ፣ ጆሮውን ወደ ትምህርቴ መልስ። ጥንቃቄን ትጠብቅ ዘንድ ከንፈሮችህም ዕውቀትን እንዲጠብቁ። ከጋለሞታ ሴት ከንፈር ማር ይንጠባጠባልና አፏም ከቅቤ የለሰለሰ ነውና። ፍጻሜዋ ግን እንደ ሬት የመረረ ነው፣ ሁለት አፍ እንዳለው ሰይፍም የተሳለ ነው። እግሮቿ ወደ ሞት ይወርዳሉ፣ አረማመዷም ወደ ሲኦል ነው። የቀና የሕይወትን መንገድ አታገኝም፣ በአካሄዷ የተቅበዘበዘች ናት፣ የሚታወቅም አይደለም። አሁንም ልጆች ሆይ ስሙኝ፣ ከአፌም ቃል አትራቁ። መንገድህን ከእሷ አርቅ፣ ወደ ቤቷም ደጅ አትቅረብ። ክብርህ ለሌላ እንዳትሰጥ፣ ዕድሜህም ለጨካኝ፣ ሌሎች ከሀብትህ እንዳይጠግቡ፣ ድካምህም በባዕድ ሰው ቤት እንዳይሆን። በመጨረሻም ሥጋህና ሰውነትህ በጠፋ ጊዜ ታለቅሳለህ፣ ትላለህም፣ እንዴት ትምህርትን ጠላሁ፣ ልቤም ዘለፋ አልናቀ፣ የአስተማሪዎችንም ቃል አልሰማሁም፣ ጆሮቼንም ወደ አስተማሪዎች አላዘነበልኩም። በማኅበርና በጉባኤ መካከል ወደ ክፉ ሁሉ ለመድረስ ጥቂት ቀረኝ። ከጉድጓድ ውሃ ከምንጭህም የሚፈልቀውን ውሃ ጠጣ። ምንጮች ወደ ሜዳ፣ ወንዞች ወደ አደባባይ ይፈሳል። ምዕራፍ ስድስት ልጄ ሆይ ለጎረቤትህ ዋስ ብትሆን፣ ስለ ሌላ ሰው እጅህን አጋና ብትመታ፣ በአፍህ ቃል ተጠመድህ፣ በአፍህ ቃል ተያዝህ። ልጄ ሆይ ይህን አድርግ፣ ራስህንም አድን፣ በጎረቤትህ እጅ ወድቀሃልና። ፈጥነህ ሂድ፣ ጎረቤትህንም ነዝንዘው። ለዓይንህ እንቅልፍን፣
ለሽፋሽፍቶችህም እንጉልቻን አትስጥ። እንደሚዳቋ ከአዳኝ እጅ እንደ ወፍም ከአጥማጅ እጅ ትድን ዘንድ። አንተ ታካች ወደ ገብረ ጉንዳን ሂድ፣ መንገዷንም ተመልክተህ ጠቢብ ሁን። አለቃና አዛዥ ገዥም ሳይኖራት መብሏን በበጋ ታሰናዳለች፣ መኖዋንም በመከር ትሰበስባለች። አንተ ታካች እስከ መቼ ትተኛለህ? ከእንቅልፍህስ መቼ ትነሳለህ? ጥቂት ትተኛለህ፣ ጥቂት ታንቀላፋለህ፣ ትተኛም ዘንድ ጥቂት እጅህን ታጥፋለህ። እንግዲህ ድህነትህ እንደ ወንበዴ፣ ችጋርህም ሰይፍ እንደ ታጠቀ ሰው ይመጣብሃል። ምናምንቴ ሰው የበደለኛም ልጅ በጠማማ አፍ ይሄዳል። በዓይኑ ይጠቅሳል፣ በእግሩ ይናገራል፣ በጣቱ ያስተምራል። ጠማማነት በልቡ አለ፣ ሁል ጊዜም ክፋትን ያስባል፣ ጠብንም ይዘራል። ስለዚህ ጥፋቱ ድንገት ይደርስበታል፣ ድንገት ይደቃል፣ ፈውስም ከቶ የለውም። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባትንም ነፍሱ አጥብቃ ትጸየፈዋለች። ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕን ደም የምታፈስጅ፣ ክፉ አሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከልም ጠብን የሚዘራ። ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው። ሁል ጊዜ በልብህ አኑረው፣ በአንገትህም እሰረው። ስትሄድም ይመራሃል፣ ስትተኛ ይጠብቅሃል፣ ስትነሳ ያነጋግርሃል። ትእዛዝ መብራት ሕግም ብርሃን ነውና የተግሣጽም። ምዕራፍ ሰባት ልጄ ሆይ ቃሌን ጠብቅ፣ ትእዛዜንም ባንተ ዘንድ ሸሽግ። ትእዛዜን ጠብቅ በሕይወትም ትኖራለህ፣ ሕጌንም እንዳይልህ ብሌን ጠብቅ። በጣቶችህ እሰራቸው፣ በልብህ ጽላት ጻፋቸው። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። ከጋለሞታ ሴት ትጠብቅ ዘንድ ቃሏን ካለዘበች ከሌላይቱ ሴት። በቤቴ መስኮቶኜ ወደ አደባባይ ተመለከትኩ፣ ካላዋቂዎች መካከል አስተዋልኩ። ከጎበዛስት መካከል ብላቴናውን አእምሮ ጎድሎት አየሁ። በአደባባይ ሲሄድ በቤቷም አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እሷ አቀና። ማታ ሲመሽ ውድቅትም ሲሆን በሌሊትም በጽኑ ጨለማ፣ እነሆ ሴት ተገናኘችው የጋለሞታ ልብስ የለበሰች፣ ነፍሳትን ለማጥመድ የተዘጋጀች። ሁከተኛና አባያ ናት፣ እግሮቿን በቤቷ አይቀመጡም። አንድ ጊዜ በጎዳና አንድ ጊዜ በአደባባይ በማዕዘኑም ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ እፍረት ሆኖ እንዲህ አለችው፣ መሥዋዕትንና የደህንነት ቁርባንን ማቅረብ ነበረብኝ፣ ዛሬ ስለቴም ፈጸምኩ። ስለዚህ እንድገናኝህ ፊትንም በትጋት ለመሻት ወጥቻለሁ፣ አግኝቼሃለሁም። በአልጋዬ ላይ ማለፊያ ሰርፍ ዘርግቼበታለሁ፣ የግብፅንም ሽምልምሌ ለአፍ። በመኝታዬ ከርቤንና አልሙን ቀረፋም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍም ደስ ይበለን። ባለቤቴ በቤቱ የለምና። ምዕራፍ ስምንት በውኑ ጥበብ አትጮህምን? ማስተዋልስ ድምጿን አትሰጥምን? በኮረብታ ላይ በመንገድ አጠገብ በጎዳና መካከል ትቆማለች። በበሩ አጠገብ በከተማይቱም መግቢያ በደጁ መግቢያ ትጮኻለች። እናንተ ሰዎች እናንተን እጠራለሁ፣ ድምፄም ወደ ሰዎች ልጆች ነው። እናንተ አላዋቂዎች ብልሃትን አስተውሉ፣ እናንተም ሰነፎች ጥበብን በልባችሁ ያዙ። የከበረች ነገርን እናገራለሁና ስሙ፣ ከንፈሮቼም ቅን ነገርን ለመናገር ይከፈታሉ። አፌ እውነትን ይናገራልና ከንፈሮቼም ክፋትን ይጸየፋሉ። የአፌ ቃላት ሁሉ ጽድቅ ናቸው፣ ጠማማ ዘወርዋራም አይደሉም።
እነሱ በሚያስተውሉ ዘንድ የቀኑ ናቸው ዕውቀትንም ካገኙት ሰዎች ጋር የተስማሙ ናቸው ተክሳጽን እንጂ ብርን አትቀበሉ ከመዝምዝ ወርቅም ይልቅ ዕውቀትን ተቀበሉ ጥበብ ከቀይንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም እኔ ጥበብ በብላት ተቀምጫለሁ ዕውቀትንም ጥንቃቄንም አግኝቻለሁ እግዚአብሔርን መፍራት ክፋትን ይጠላል ትዕቢትንና እብሪትን ክፉንም መንገድ ጠማማውንም አፍ እጠላለሁ ምክርና መልካም ጥበብ የኔ ነው ማስተዋል እኔ ነኝ ብርታትም አለኝ ነገስታት በእኔ ይነግሳሉ ሹማምንቶችም የቀናውን ነገር ይደነግጋሉ አለቆች በእኔ ያዛሉ ክቡራንና የምድር ፈራጆችም ሁሉ እኔ የሚወድኝን ወዳለሁ ተክተው የሚሹኝም ያገኙኛል ብልጥግናና ክብር በእኔ ዘንድ ነው ብዙ ሀብትና ጽድቅ ፍሬም ከምዝምዝ ወርቅ ይሻላል ቡቃያይም ከተመረጠች ብር እኔ በጽድቅ መንገድ እሄዳለሁ በፍርድም ጎዳና መካከል ለሚወዱኝ ርስት አወርሳቸው ዘንድ ቤተመዛግብታቸውንም እሞላ ዘንድ እግዚአብሔር የመንገዱ መጀመሪያ ያደረገኝ በቀድሞ ሥራው መጀመሪያ ከጥንቱ ከዘላለም ጀምሮ ተሾምኩ ምድር ከመፈጠሯ አስቀድሞ ቀላት ገና ሳይኖሩ እኔ ተወለድኩ የውሃ ምንጮች ገና ሳይፈልቁ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ ምዕራፍ 9 ጥበብ ቤቷን ሰራች ሰባቱንም ምሰሶዎቿን አቆመች ፍሪዳዋን አረደች የእንጠጇንም ደባለቀች ማዕዷን አዘጋጀች ባሪያዎቿን ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች አላዋቂ የሆነ ወደዚህ ፈቀቅ ይበል አእምሮ የጎደላቸውንም እንዲህ አለች ኑ እንጀራዬን ብሉ የደባለኩትንም የእንጠጅ ጠጡ አላዋቂነትን ትታችሁ በሕይወት ኑሩ በማስተዋልም መንገድ ሂዱ ፌዘኛን የሚገስጽ ለራሱ ስድብን ይቀበላል ኃጥእንም የሚዘልፍ ነውርን ያገኛል ፌዘኛን አትገስጽ እንዳይጠላህ ጠቢብን ገስጸው ይወድህማል ለጠቢብ ሰው ትምህርትን ስጠው ጥበብን ያበዛል ጽድቅንም አስተምረው ዕውቀትንም ያበዛል የጥበብ መጀመሪያ እግዚአብሔርን መፍራት ነው ቅዱስንም ማወቅ ማስተዋል ነው ዘመንህ በኔ ይበዛልና የሕይወትም እድሜ ይጨመርልሃልና ጠቢብ ብትሆን ለራስህ ጠቢብ ትሆናለህ ፌዘኛም ብትሆን ፌዘኝነትን ለብቻ ትሸከማለህ የሚቀጥለው ከግሪክ የተጨመረ ነው ልጄ ለራስህ አዋቂ ብትሆን ለባርንጀራህም አዋቂ ትሆናለህ ለራስህ ክፉ ብትሆን ግን ክፋትን ትማራለህ ሐሰትን የሚያዘጋጅ ሰው ነፋሳትን እንደሚያዘጋጅ ሰው ነው የሚበር ወፍንም እንደሚከተል ይመስላል የወይ ምዕራፍ 10 የሰለሞን ምሳሌዎች ጠቢብ ልጅ አባቱን ደስ ያሰኛል ሰነፍ ልጅ ግን ለእናቱ ሐዘን ነው በኃጢአት የተገኘ መዝገብ ጥቅም የለውም ጽድቅ ግን ከሞት ያድናል እግዚአብሔር የጻድቁን ነፍስ አያስርብም የኃጢያንን ምኞት ግን ይገለብጣል የታካች እጅ ችግረኛ ታደርጋለች የትኩ እጅ ግን ባለጠጋ ታደርጋለች በበጋ የሚያከማች ልጅ አስተዋይ ነው በመከር የሚተኛ ግን እርሱ ራሱን ያስነውራል በረከት በጻድቅ ራስ ላይ ነው የኃጢያንን አፍ ግን ግፍ ይከድነዋል የጻድቅ መታሰቢያ ለበረከት ነው የኃጢያን ስም ግን ይጠፋል በልቡ ጠቢብ የሆነ ትእዛዝን ይቀበላል በከንፈሩ የሚሰንፍ ግን ይወድቃል ያለ ነውር የሚሄድ ተማምኖ ይሄዳል መንገዱን የሚያጣምም ግን ይታወቅ በአይኑ የሚጠቅስ መከራን ያመጣል ደፍሮ የሚገስስ ግን ሰላምን ያደርጋል የጻድቅ አፍ የሕይወት ምንጭ ናት የኃጢያንን አፍ ግን ግፍ ይከድነዋል ጥል ክርክርን ታነሳለች ፍቅር ግን ኃጢያትን ሁሉ ትከድናለች በብልሃተኛ ከንፈር ጥበብ ትገኛለች በትር ግን አእምሮ ለጎደለው ሰው ጀርባ ነው ጠቢባን ዕውቀትን ይሸሽጋሉ
የሰናፍ አፍ ግን ለጥፋት ይቀርባል። የባለ ጠጋ ሀብት ለሱ የጸናች ከተማ ናት። የድሆች ጥፋት ድህነታቸው ነው። የጻድቅ ደሞዝ ለህይወት ነው። የኃጥእ ፍሬ ግን ለኃጢአት ነው። ተግሳጽን የሚጠብቅ በህይወት መንገድ ይሄዳል። ዘለፋን የሚተው ግን ይስታል። ጥልን የሚከድድ ሐሰተኛ ከንፈር አለው። ሐሜትን የሚገልጥ ሰነፍ ነው። በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም። ከንፈሩን የሚገታ ግን አስተዋይ ነው። የጻድቅ ምላስ የተፈተነ ብር ነው። የኃጥእ ልብ ግን ምናምን ነው። የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ። የእግዚአብሔር በረከት ባለ ምዕራፍ 11 አባይ ሚዛን በእግዚአብሔር ፊት አጸያፊ ነው። እውነተኛ ሚዛን ግን ደስ ያሰኘዋል። ትዕቢት ከመጣች ውርደት ትመጣለች። በትሑታን ዘንድ ግን ጥበብ ትገኛለች። ቅኖችን ቅንነታቸው ትመራቸዋለች፣ ወስላቶችን ግን ጠማምነታቸው ታጠፋቸዋለች። በቁጣ ቀን ሀብት አትረባም፣ ጽድቅ ግን ከሞት ታድናለች። የፍጹም ሰው ጽድቁ መንገድን ያቀናለታል፣ ኃጥእ ግን በኃጢአቱ ይወድቃል። ቅኖችን ጽድቃቸው ይታደጋቸዋል፣ ወስላቶች ግን በምኞታቸው ይጠመዳሉ። ኃጥእ በሞተ ጊዜ ተስፋው ይቆረጣል፣ የኃያል አለኝታም ይጠፋል። ጻድቅ ከጭንቀት ይድናል፣ ኃጥእንም በሱ ፈንታ ይመጣል። ዝንጉ ሰው በአፉ ባልንጀራውን ያጠፋል፣ ጻድቃን ግን በእውቀት ይድናሉ። በጻድቃን ልማት ከተማ ደስ ይላታል፣ በኃጥአንም ጥፋት እልል ትላለች። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጥአን አፍ ግን ትገለበጣለች። ወዳጁን የሚንቅ እርሱ አእምሮ የጎደለው ነው፣ አስተዋይ ግን ዝም ይላል። ለሐሜት የሚሄድ ምስጢሩን ይገልጣል፣ በመንፈስ የታመነ እግር ነገሩን ይሰውራል። መልካም ምክር ከሌለ ዘንድ ሕዝብ ይወድቃል፣ በመካሮች ብዛት ግን ደህንነት ይሆናል። ለማያውቅ የሚዋስ ክፉ መከራን ይቀበላል፣ ዋስነትን የሚጠላ ግን ይድናል። ሞገስ ያላት ሴት ክብርን ታገኛለች፣ ሐኬተኞችም ሀብትን ያገኛሉ። ቸር ሰው ለራሱ መልካም ያደርጋል፣ ጨካኝ ግን ሥጋውን ይጎዳል። የኃጥእ ሰው ሙያ ሐሰተኛ ነው፣ ጽድቅን የሚዘራ ግን የታመነ ዋጋ አለው። በጽድቅ የሚጸና በሕይወት ይኖራል፣ ክፋትን የሚከተል ግን ለሞቱ ነው። ልበጠማሞች በእግዚአብሔር ዘንድ አጸያፊ ናቸው፣ በመንገዳቸው ፍጹማን የሆኑ ግን የተወደዱ ናቸው። ክፉ ሰው እጅ በእጅ ሳይቀጣ አይቀርም፣ የጻድቃን ዘር ግን። ምዕራፍ 12 ተግሳጽን የሚወድ ዕውቀትን ይወዳል፣ ዘለፋን የሚጠላ ግን ደንቆሮ ነው። ደና ሰው ከእግዚአብሔር ዘንድ ሞገስን ያገኛል፣ ተንኰለኛውን ሰው ግን ይቀስፈዋል። ሰውን ዓመፃ አያጸናውም፣ የጻድቃን ስር ግን አይንቀሳቀስም። ልባም ሴት ለባሏ ዘውድ ናት፣ አሳፋሪ ሴት ግን በአጥንቱ ውስጥ እንደ ቅንቅን ናት። የጻድቃን ሐሳብ ቅን ነው፣ የኃጢያን ምክር ግን ተንኰለው። የኃጢያን ቃል ደምን ለማፍሰስ ትሸምቃለች፣ የቅኖች አፍ ግን ይታደጋቸዋል። ኃጥአን ይገለበጣሉ ደግሞም አይገኙም፣ የጻድቃን ቤት ግን ጸንቶ ይኖራል። ሰው በጥበቡ ይመሰገናል፣ ልቡ ጠማማ የሆነ ሰው ግን ይናቃል። ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎት ራሱን ካከበረ ሰው ይሻላል። ጻድቅ ሰው ለእንስሳው ነፍስ ይራራል፣ የኃጥአን ምሕረት ግን ጨካኝ ነው። ምድሩን የሚሠራ ሰው እንጀራ ይጠግባል፣ ለከንቱ ነገር የሚሮጥ ግን አእምሮ የጎደለው ነው። የኃጥአን ፍቃድ የክፉዎች ወጥመድ ናት፣ የጻድቃን ስር ግን ፍሬን ያፈራል። ክፉ ሰው በከንፈሩ ኃጢአት ይጠመዳል፣ ጻድቅ ግን ከመከራ ያመልጣል። የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች፣ ሰውም እንደ እጁ ሥራ ዋጋውን ይቀበላል። የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል። የሰነፍ ቁጣ ቶሎ ይታወቃል፣ ብልህ ሰው ግን ነውርን ይሰውራል።
እውነተኛን ነገር የሚናገር ቅን ነገርን ያወራል የሐሰት ምስክር ግን ተንኮልን ያወራል እንደሚዋጋ ሰይፍ የሚለፈልፍ ሰው አለ የጠቢባን ምላስ ግን ጤና ነው ምዕራፍ 13 ባላ አምሮ ልጅ ያባቱን ተክሳጽ ይሰማል ፈዘኛ ግን ተክሳጽን አይሰማም ሰው ከአፉ ፍሬ መልካምን ይበላል ያመፀኞች ነፍስ ግን ግፍን ትሻለች አፉን የሚጠብቅ ነፍሱን ይጠብቃል ከንፈሩን የሚያሞጠሙት ግን ጥፋት ያገኘዋል የታካች ሰው ነፍስ ትመኛለች አንዳችም አታገኝም የትጉ ነፍስ ግን ትጠግባለች ጻድቅ ሐሰትን ይጠላል ኃጥእ ግን ያሳፍራል ያስነውራልም በመንገዱ ያለ ነውር የሚሄደውን ጽድቅ ይጠብቀዋል ኃጢአት ግን ኃጢአተኛውን ይጥለዋል ራሱን ባለጠጋ የሚያስመስል ሰው አለ ነገር ግን አንዳች የለውም ራሱን ድሃ የሚያስመስል አለ ነገር ግን እጅግ ባለጠግነት አለው ለሰው ነፍስ ቤዛው ሀብቱ ነው ድሃ ግን ተግሳጽን አይሰማ ሁል ጊዜ ለጻድቃን ብርሃን ነው የኃጥአን መብራት ግን ይጠፋል በትዕቢት ጠብ ብቻ ይሆናል ጥበብ ግን ምክርን በሚቀበሉ ዘንድ ናት በችኮላ የምትከማች ሀብት ትጎድላለች ጥቂት በጥቂት የተከማቸች ግን ትበዛለች የምትዘገይ ተስፋ ልብን ታሳዝናለች የተገኘች ፈቃድ ግን የሕይወት ዛፍ ናት ትእዛዝን የሚያቃልል በትእዛዝ ተይዞ ይጠፋል ትእዛዝን የሚፈራ ግን በደህንነት ይኖራል ሰው ከሞት ወጥመድ ያመልጥ ዘንድ የጠቢብ ሰው ትምህርት የሕይወት ምንጭ ነው መልካም ዕውቀት ሞገስን ይሰጣል የወስላቶች መንገድ ግን ሸካራ ናት ብልህ ሁሉ በዕውቀት ይሠራል ሰነፍ ግን ስንፍናውን ይገልጣል መጥፎ መልክተኛ በክፉ ላይ ይወድቃል የታመነ መልክተኛ ግን ፈውስ ነው ምዕራፍ 14 ብልሃተኛ ሴት ቤቷን ትሰራለች ሰነፍ ሴት ግን በእጇ ታፈርሰዋለች በቅን የሚሄድ ሰው እግዚአብሔርን ይፈራል መንገዱን የሚያጣምም ግን ይንቀዋል በሰነፍ አፍ የትዕቢት በትር አለ የጠቢባን ከንፈር ግን ትጠብቃቸዋለች በሬ በሌለበት ስፍራ እህል አይገኝም ብዙ ሲሳይ ግን በበሬዎች ኃይል ነው የታመነ ምስክር አይዋሽም የሐሰት ምስክር ግን በሐሰት ይናገራል ፌዘኛ ሰው ጥበብን ይፈልጋል አያገኛትም ለአስተዋይ ግን ዕውቀትን ማግኘት አያስቸግረውም ከሰነፍ ሰው ፊት ራቅ በእርሱ ዘንድ የዕውቀትን ከንፈር አታገኝምና የብልህ ሰው ጥበብ መንገዱን ያስተውል ዘንድ ነው የሰነፎች ስንፍና ግን ሽንገላ ነው ሰነፍ በኃጢአት ያፌዛል በቅኖች መካከል ግን ቸርነት አለች የራሱን ሐዘን ልብ ያውቃል ከደስታውም ጋር ሌላ ሰው አይገናኝም የኃጥአን ቤት ይፈርሳል የቅኖች ማደሪያ ግን ያብባል ለሰው ቅን የምትመስል መንገድ አለች ፍጻሜዋ ግን የሞት መንገድ ነው በሳቅ ደግሞ ልብ ያዝናል የደስታም ፍጻሜ ልቅሶ ነው ልቡን ከጽድቅ የሚመልስ ሰው ከመንገዱ ፍሬ ይጠግባል ጻድቅም ሰው ደግሞ በራሱ የዋህ ቃልን ሁሉ ያምናል ብልህ ግን አካሄዱን ይመለከታል ጠቢብ ሰው ይፈራል ከክፉም ይሸሻል ሰነፍ ግን ራሱን ታምኖ ይኮራል ቁጡ ሰው በስንፍና ይሰራል አስተዋይ ግን ይታገሳል አላዋቂዎች ሰዎች ስንፍናን ይወርሳሉ ብልሆች ግን ዕውቀትን እንደ ዘውድ ይጭናሉ ኃጢአተኞች በደጎች ፊት ይጎነበሳሉ ኃጣንም በጻድቃን በር ድሃ በባልንጀራው ዘንድ የተጠላ ነው የባለጠጋ ወዳጆች ግን ብዙዎች ናቸው ባልንጀራውን የሚንቅ ይበድላል ለድሃ ግን የሚራራ ምስጉን ነው
ክፉ የሚያደርጉ ይስታሉ ምህረትና እውነት ግን መልካምን ለሚያደርጉ ናቸው በድካም ሁሉ ለምላሜ ይገኛል ብዙ ነገር በሚናገር ከንፈር ግን ድህነት ብቻ አለ የጠቢባን ዘውድ ባለጠግነታቸው ነው የሰነፎች ስንፍና ግን ስንፍ ምዕራፍ 15 የለዘበች መልስ ቁጣን ትመልሳለች ሸካራ ቃል ግን ቁጣን ታስነሳለች የጠቢባን ምላስ ዕውቀትን ያሳምራል የሰነፎች አፍ ግን ስንፍናን ያፈልቃል የእግዚአብሔር ዓይኖች በስፍራ ሁሉ ናቸው ክፉዎችንና ደጎችን ይመለከታሉ ፈዋሽ ምላስ የሕይወት ዛፍ ነው የጠማማ ምላስ ግን ነፍስን ይሰብራል ሰነፍ የአባቱን ተግሳጽ ይንቃል ዘለፋን የሚቀበል ግን አእምሮ የበዛ ነው በጻድቅ ሰው ቤት ብዙ ኃይል አለ የኃጥእ ሰው መዝገብ ግን ሁከት ነው የጠቢባን ከንፈር ዕውቀትን ትዘራለች የሰነፎች ልብ ግን እንዲህ አይደለም የኃጥአን መስዋዕት በእግዚአብሔር ዘንድ አስጸያፊ ነው የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው የኃጥአን መንገድ በእግዚአብሔር ዘንድ አስጸያፊ ነው እርሱ ግን ጽድቅን የሚከተል ይወዳል ክፉ መቅሰፍት መንገድን በተወሰው ላይ ይመጣል ዘለፋንም የሚጠላ ይሞታል ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው ይልቁንም የሰዎች ልብ የታወቀ ነው ፌዘኛ ሰው የሚዘልፈውን አይወድም ወደ ጠቢባንም አይሄድም ደስ ያለው ልብ ፊትን ያበራል በልብ ሐዘን ግን ነፍስ ትሰበራለች የአዋቂ ልብ ዕውቀትን ይፈልጋል የሰነፎች አፍ ግን በስንፍና ይሰማራል ልቡ የሚያዝን ሰው ዘመኑ ሁሉ የከፋች ናት የልብ ደስታ ግን ሁል ጊዜ እንደ ግብዣ ነው እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል የጎመን ወጥ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል ቁጡ ሰው ጠብን ያነሳሳል ትዕግሥተኛ ሰው ግን ጸጥ ያሰኘዋል የታካች መንገድ እንደ እሾህ አጥር ናት የጻድቃን መንገድ ግን የተደለደለች ናት ጠቢብ ልጅ አባቱን ደስ ያሰኛል ሰነፍ ልጅ ግን እናቱን ይንቃል ልብ ለሌለው ሰው ስንፍና ደስታ ናት አስተዋይ ግን አካሄዱን ያቀናል ምክር ከሌለች ዘንድ የታሰበው ሳይሳካ ይቀራል ምዕራፍ 16 የልብ መዘጋጀት ከሰው ነው የምላስ መልስ ግን ከእግዚአብሔር ዘንድ ነው የሰው መንገድ ሁሉ በዓይኖቹ ፊት ንጹህ ነው እግዚአብሔር ግን መንፈስን ይመዝናል ሥራህን ለእግዚአብሔር አደራ ስጥ አሳብህም ትጸናለች እግዚአብሔር ሁሉን ለእርሱ ለራሱ ፈጠረ ኃጢያንን ደግሞ ለክፉ ቀን በልቡ የታበየ ሁሉ በእግዚአብሔር ዘንድ ርኩስ ነው እጅ በእጅም ሳይቀጣ አይቀርም በምህረትና በእውነት ኃጢያት ትሰረያለች እግዚአብሔርን በመፍራት ሰው ከክፋት ይመለሳል የሰው አካሄድ እግዚአብሔርን ደስ አያሰኝ እንደሆነ በእሱና በጠላቶቹ መካከል ስንኳ ሰላምን ያደርጋል በጽድቅ የሚገኝ ጥቂት ነገር በአመፅ ከሚገኝ ከብዙ ትርፍ ይሻላል የሰው ልብ መንገዱን ያዘጋጃል እግዚአብሔር ግን አካሄዱን ያቀናለታል የእግዚአብሔር ብይን በንጉሥ አፍ ነው አፉም በፍርድ አይስትም እውነተኛ ሚዛንና መመዘኛ የእግዚአብሔር ናቸው የከረጢት መመዘኛዎች ሁሉ የእሱ ሥራ ናቸው ግፍም መሥራት በንጉሥ ዘንድ ጸያፍ ነገር ነው ዙፋን በጽድቅ ይጸናልና የጽድቅ ከንፈር የነገሥታት ደስታ ናት በቅን የሚናገር እርሱንም ይወዱታል የንጉሥ ቁጣ እንደ ሞት መልክተኛ ነው ጠቢብ ሰው ግን ያቆላምጠዋል በንጉሥ ፊት ብርሃን ዘንድ ሕይወት አለ መልካም ፈቃዱም እንደ በልግ ዝናብ ደመና ነው ጥበብን ማግኘት ምንኛ ከወርቅ ይሻላል ማስተዋልን ማግኘት ከብር ይልቅ የሚመረጥ ነው።
የቀኖች መንገድ ከክፋት መራቅ ነው መንገዱን የሚጠብቅ ነፍሱን ይጠብቃታል ትዕቢት ጥፋትን ክሩ መንፈስም ውድቀትን ይቀድመዋል ከእቡ ያንጋር ምርኮ ከመካፈል ከቱታን ጋር በተዋረደ መንፈስ መሆን ይሻላል ቃልን የሚያዳምጥ መልካም ነገርን ያገኛል በእግዚአብሔር የታመነ ምስጉን ነው ልቡ ጠቢብ ሆነ አስተዋይ ይባላል በከንፈሩም ጣፋጭ ሆነ ትምርትን ያበዛል ገንዘብ ላደረገው ሰው ዕውቀት የህይወት ምንጭ ነው ስንፍና ምዕራፍ 18 መለየት የሚወድ ምኞቱን ይከተላል መልካምን ጥበብ ሁሉ ይቃወማል ሰነፍ የጥበብን ነገር አይወድም በልቡ ያለውን ሁሉ መግለጥ ብቻ ይወዳል እንጂ ኃጥእ በመጣ ጊዜ ንቀት ደግሞ ይመጣል ነውርም ከስድብ ጋር የሰው አፍ ቃል የጠለቀ ውሃ ነው የጥበብ ምንጭ ፈሳሽ ወንዝ ነው የጻድቅ ፍርድ ይጣመም ዘንድ ለኃጥእ ማድላት መልካም አይደለም የሰነፍ ከንፈር በጥል ውስጥ ትገባለች አፍም በትርን ትጠራለች የሰነፍ አፍ ለራሱ ጥፋት ነው ከንፈሩም ለነፍሱ ወጥመድ ነው የጆሮ ጠቢ ቃል እንደ ጣፋጭ መብል ነው እርሱም እስከ ሆድ ጎርጆች ድረስ ይወርዳል በስራው ታካች የሚሆን የሀብት አጥፊ ወንድም ነው የእግዚአብሔር ስም የጸና ግንብ ነው ጻድቅ ወደሱ ሮጦ ከፍ ከፍ ይላል ለባለጠጋ ሰው ሀብቱ እንደ ጸናች ከተማ ናት በሐሳቡም እንደ ረጅም ቅጥር ሰው ሳይወድቅ በፊት በልቡ ከፍ ከፍ ይላል ትህትናም ክብረትን ትቀድማለች ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል የሰው ነፍስ ህመሙን ይታገሳል የተቀጠቀጠ መንፈስ ግን ማን ያጠነክረዋል ያስተዋይ ልብ ዕውቀትን ያገኛል የጠቢባንም ጆሮ ዕውቀትን ትፈልጋለች የሰው ስጦታ መንገዱን ታሰፋለታለች በታላላቆችን ፊት ታገባዋለች ወደ ፍርድ ምዕራፍ 19 በከንፈሩ ከሚወሳለት ሰነፍ ይልቅ ያለ ነውር የሚሄድ ድሃ ይሻላል ነፍስ ዕውቀት የሌለባት ትሆን ዘንድ መልካም አይደለም እግሩንም የሚያፈጥን ከመንገድ ይስታል የሰው ስንፍና መንገዱን ታጣምበታለች ልቡም በእግዚአብሔር ላይ ይቆጣል ባለጠግነት ብዙ ወዳጆች ይጨምራል የድሃ ወዳጅ ግን ከእርሱ ይርቃል አስህኛ ምስክር ሳይቀጣ አይቀርም በሐሰትም የሚናገር አያመልጥም ብዙ ሰዎች ለጋሱን ያቆላምጣሉ ስጦታ ለሚሰጥም ሁሉ ወዳጅ ነው ድሃን ሰው ወንድሞቹ ሁሉ ይጠሉታል ይልቁንም ወዳጆቹ ከሱ ይርቃሉ እነርሱንም በቃሉ ቢከተላቸው አንዳች አይረቡትም ጥበብን የሚያገኝ ነፍሱን ይወዳል ማስተዋልንም የሚጠብቅ መልካምን ነገር ያገኛል ሐሰተኛ ምስክር ሳይቀጣ አይቀርም በሐሰት የሚናገር ይጠፋል ለሰነፍ ቅምጥልነት አይገባውም ይልቁንም ባሪያ ባለቆች ላይ ይገዛ ዘንድ ሰውን ጠቢብ አምሮ ከቁጣ ያዘገየዋል ለበደለኛውም ይቅር ይል ዘንድ ክብር ይሆንለታል እንዳም በሳ ግሳት የንጉሥ ቁጣ ነው ሞገሱም በመስክ ላይ እንዳለ ጠል ነው ሰነፍ ልጅ ለአባቱ ሐዘን ነው ጠበኛ ሚስት እንደማያቋርጥ ነጠብጣብ ናት ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ተግባር መፍታት እንቅልፍን ታመጣለች የታካችም ነፍስ ትራባለች ትእዛዝን የሚጠብቅ ነፍሱን ይጠብቃል መንገዱን ቸል የሚል ግን ይጠፋል ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል በጎነቱንም መልሶ ይከፍለዋል ተስፋ ገና ሳለች ልጅህን ገስጽ መሞቱንም አትሻ ንዴተኛ ሰው መቀጮ ይከፍላል ብታደነውም ደግሞ ትጨምራለህ ምዕራፍ 20 የወይን ጠጅ ፌዘኛ ያደርጋል ብርቱ መጠጥም ጠበኛ ያደርጋል በዚህ የሳተ ሁሉ ጠቢብ አይደለም የንጉሥ ቁጣ እንደ አንበሳ ግዛት ነው የሚያስቆጣውም ሰው የራሱን ነፍስ ይበድላል ከክርክር ይርቅ ዘንድ
ለሰው ክብሩ ነው። ሰነፍ ሁሉ ግን እንዲ ባለ ነገር ይጣመራል። ታካሽ ሰው በብርድ ምክንያት አያርስም። ስለዚህ በመከር ይለምናል ምንም አያገኝም። ምክር በሰው ልብ እንደ ጠሊቅ ውሃ ነው። አምሮ ያለው ሰው ግን ይቀዳዋል። ብዙ ሰዎች ቸርነታቸውን ያወራሉ። የታመነውን ሰው ግን ማን ያገኘዋል? ጻድቅ ያለ ነውር ይሄዳል። ልጆቹም ከሱ በኋላ ምስጎኖች ናቸው። በፍርድ ወንበር የተቀመጠ ንጉስ ክፉውን ሁሉ ባይኖቹ ይበትናል። ልቤን አነጻው ከኃጢአትም ጠራው የሚል ማን ነው? ሁለት አይነት ሚዛንና ሁለት አይነት መስፈሪያ ሁለቱ በእግዚአብሔር ፊት ርኩሳን ናቸው። ሕፃን ቅንና ንጹህ መሆኑ በሚያደርገው ሥራ ይታወቃል። የሚሰማ ጆሮንና የሚያይንን ሁለቱ እግዚአብሔር ፈጠራቸው። ድሃ እንዳትሆን እንቅልፍን አትውደድ። ዓይንህን ክፈት እንጀራም ትጠግባለህ። የሚገዛ ሰው ክፉ ነው ይላል፣ በሄደ ጊዜ ግን ይመካል። ወርቅና ብዙ ቀይ እንቁ ይገኛል፣ የእውቀት ከንፈር ግን የከበረች ጌጥ ናት። ለማያውቀው ከተዋሰ ሰው ልብሱን ውሰድ፣ ለእንግዳ የተዋሰውንም እርሱን አግተው። የሐሰት እንጀራ ለሰው የጣፈጠ ነው፣ ከዚያ በኋላ ግን አፉ ጭንጫ ይሞላል። አሳብ በምክር ትጸናለች፣ በመልካምም ምክር ሰልፍ አድርግ። ዘዋሪ ሐሜተኛ ምስጢርን ይገልጣል፣ ከንፈሩን የሚያሞጠሙጥ ሰውን አትገናኘው። አባቱን ወይም እናቱን የሚሰድብ በድቅድቅ ጨለማ መብራቱ ይጠፋል። በመጀመሪያ ፈጥሮ የተከማቸ ርስት። ምዕራፍ 21 የንጉሥ ልብ እንደ ውሃ ፈሳሾች በእግዚአብሔር እጅ ነው፣ ወደ ወደደውም ያዘነብለዋል። የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስለዋለች፣ እግዚአብሔር ግን ልብን ይመዝናል። እግዚአብሔር ከመሥዋዕት ይልቅ ጽድቅና ቅን ነገርን ማድረግ ይወዳል። ትዕቢተኛ ዓይንና ደፋር ልብ የኀጥኣንም እርሻ ኀጢአት ነው። የትጉ ሐሳብ ወደ ጥጋብ ያደርሳል፣ ችኩል ሰው ሁሉ ግን ለመጉደል ይቸኩላል። በሐሰተኛ ምላስ መዝገብ ማከማቸት የሚበን ጉም ነው። ይህን የሚፈልጉ ሞትን ይፈልጋሉ፣ ቅን ነገርን ያደርጉ ዘንድ አይወዱምና የኀጥኣንን ንጥቂያ ራሳቸውን ያጠፋቸዋል። የበደለኛ መንገድ የጠመመች ናት፣ የንጹሕ ሥራ ግን የቀና ነው። ከጠበኛ ሴት ጋር በአንድ ቤት ከመቀመጥ በውጪ በቤት ማዕዘን ላይ መቀመጥ ይሻላል። የኀጥኣን ነፍስ ክፉን ትመኛለች፣ በፊቱም ባልንጀራው ሞገስን አያገኘው። ፌዘኛ ቅጣትን በተቀበለ ጊዜ አላዋቂ ሰው ጥበብን ያገኛል፣ ጠቢብም ቢማር ዕውቀትን ይቀበላል። ጻድቅ ስለ ኀጥኣ ቤት ያስባል፣ ኀጥኣንም ለጥፋት እንደ ተገለጡ። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እሱ ራሱ ይጮኻል አይሰማለትምም። ስጦታ በስውር ቁጣን ታጠፋለች፣ የብብትም ውስጥ ጉቦ ጽኑ ቁጣን ታበርዳለች። ፍርድን ማድረግ ለጻድቅ ደስታ ነው፣ ኀጢአትን ለሚያደርጉ ግን ጥፋት ነው። ከማስተዋል መንገድ የሚሳሳት ሰው በሙታን ጉባኤ ያርፋል። ተድላ የሚወድ ድሃ ይሆናል፣ የወይን ጠጅና ዘይትንም የሚወድ ባለጠጋ አይሆንም። ኀጥ የጻድቅ ቤዛ ነው፣ በደለኛም የቅን ሰው ቤዛ ነው። ከጠበኛና ከቁጡ ሴት ጋር ከመቀመጥ በምድረ በዳ መቀመጥ ይሻላል። የከበረ መዝገብና ዘይት በጠቢብ ሰው ቤት ይኖራል፣ አእምሮ የሌለው ሰው ግን ይውጠዋል። ምዕራፍ 22 መልካም ስም ከብዙ ባለጠግነት ይሻላል፣ መልካምም ሞገስ ከብርና ከወርቅ ይበልጣል። ባለጠጋና ድሃ ተገናኙ፣ እግዚአብሔር የሁላቸው ፈጣሪ ነው። ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፎ ይጎዳሉ። ትሕትናና እግዚአብሔርን መፍራት በባለጠግነት ክብር ሕይወትም ነው። እሾህና ወጥመድ በጠማማ ሰው መንገድ ናቸው፣ ነፍሱን ግን የሚጠብቅ ከእነርሱ ይርቃል። ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ከእሱ ፈቀቅ አይልም። ባለጠጋ ድሆችን ይገዛል፣
ተበዳሪም ያበዳሪው ባሪያ ነው። ኃጢአትን የሚዘራ መከራን ያጭዳል፣ የቁጣውን በትር ይጠፋል። ሩህሩህ የተባረከ ይሆናል ከእንጀራው ለደሃ ሰጥቷልና። ፌዘኛም ብታወጣ ክርክር ይወጣል፣ ጠብና ስድብም ያልቃል። የልብ ንጽህናን የሚወድና ሞገስ በከንፈሩ ያለች ንጉሥ ወዳጁ ይሆናል። የእግዚአብሔር ዓይኖች ዕውቀትን ይጠብቃሉ፣ እሱ ግን የወስላታን ቃል ይገለብጣል። ታካሽ ሰው አንበሳ በሜዳ ነው፣ በመንገዱ ላይ እሞታለሁ ይላል። የጋለሞታ ሴት አፍ የጠለቀ ጉድጓድ ነው፣ እግዚአብሔር የተቆጣው በእርሷ ይወድቃል። ስንፍና በሐጻን ልብ ታስሯል፣ የተክሳስ በትር ግን ከእርሱ ያርቃታል። ለእርሱ ጥቅም ለመጨመር ሲል ድሃን የሚጎዳ ለባለጠጋም የሚሰጥ እርሱ ወደ ድህነት ይወድቃል። ጆሮን አዘንብለህ የጠቢባንን ቃላት ስማ፣ ልብህንም ወደ ዕውቀቴ አድርግ። እነርሱም በውስጥህ ብትጠብቅ በከንፈሮችህም ላይ የተዘጋጁ ቢሆኑ የተወደደ ነገር ይሆንልሃልና። እምነትህም በእግዚአብሔር ይሆን ዘንድ ለአንተ ዛሬ እነሆ አስታወቅሁ። ምዕራፍ 23 ከመኮንን ጋር ለመብላት በተቀመጥህ ጊዜ በፊትህ ያለውን በደህና አስተውል። ሰውነትህም ቢሳሳ በጉሮሮህ ላይ ካራ አድርግ። ጣፋጩ መብል አይመርህ፣ የሐሰት እንጀራ ነውና። ባለጠጋ ለመሆን አትድከም፣ የገዛ ራስህን ማስተዋል ተው። በእርሱ ላይ ዐይንህን ብታዘወትርበት ይጠፋል። ባለጠግነት ወደ ሰማይ እንደሚበር እንደ ንስር ለራሱ ክንፍ ያበጃልና። የቀናተኛን ሰው እንጀራ አትብላ፣ ጣፋጩ መብልም አይመርህ፣ በልቡ እንዳሰበ እንዲሁ ነውና። ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም። የበላኸውን መብል ትተፋዋለህ፣ ያማረውንም ቃልህን ታጠፋዋለህ። በሰነፍ ጆሮ አንዳች አትናገር፣ የቃልህን ጥበብ ያፌዝብሃልና። የቀድሞውን የድንበር ምልክት አታፍልስ፣ ወደ ድሃ አደጎች እርሻ አትግባ። ታዳጊያቸው ጽኑ ነውና እርሱም ፍርዳቸውን ካንተ ጋር ይፋረዳልና። ልብህን ለተግሣጽ ስጥ፣ ጆሮህንም ወደ እውቀት ቃል። ሕፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና። በበትር ትመታዋለህ፣ ነፍሱንም ትታደጋለህ። ልጄ ሆይ ልብህ ጠቢብ ቢሆን ልቤ ደግሞ ደስ ይለዋል። ከንፈሮችህም በቅን ቢናገሩ ኩላሊቶቼ ደስ ይላቸዋል። ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር። በእውነት ፍጻሜ አለህና ተስፋህም አይጠፋምና። ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህንም በቀናው መንገድ ምራ። የወይን ጠጅ ከሚጠጡ ጋር አትቀመጥ፣ ለሥጋም ከሚሳሱ ጋር። ሰካርና ሆዳም ይደህያሉና የእንቅልፍን ብዛት የተቦጫጨቀ ጨርቅ ያስለብሳልና። የወለደህን አባትህን ስማ፣ እናትህም ባረጀሽ ጊዜ አትናቃት። እውነትን ግዛ አትሽጣትም፣ ጥበብን፣ ተግሣጽን፣ ማስተዋልንም። የጻድቅ አባት እጅግ ደስ ይለዋል፣ ጠቢብንም ልጅ የወለደ ሐሴትን ያገኛል። አባትህና እናትህ ደስ ይበላቸው፣ አንተንም የወለደች ደስ ይበላት። ልጄ ሆይ ምዕራፍ 24 ልጄ ሆይ በክፉ ሰዎች አትቅና፣ ከእነርሱ ጋርም መሆንን አትውደድ። ልባቸው ግፍን ታስባለችና ከንፈራቸውም ሽንገላን ትናገራለችና። ቤት በጥበብ ይሠራል፣ በማስተዋልም ይጸናል። በእውቀት ከከበረውና ካማረው ሀብት ሁሉ ጓዳዎች ይሞላሉ። ጠቢብ ሰው ብርቱ ነው፣ አዋቂም ሰው ኃይሉን ያበዛል። በመልካም ሥርዓት ሰልፍ ታደርጋለህ፣ ድልም ብዙ ምክር ባለበት ዘንድ ነው። ጥበብ ለሰነፍ ከፍ ብላ የራቀች ናት፣ በበርም አፉን አይከፍትም። ክፉ ለማድረግ የሚያስብ ተንኰለኛ ይባላል፣
የስንፍና ሐሳብ ኃጢአት ነው። ሰዎች ፈዘኛውን ይጸየፉታል። በመከራ ቀን ብትላላ ጉልበትህ ጥቂት ነው። ወደ ሞት የሚነዱትን ታደግ፣ ሊታረዱ የተወሰኑትን አድን። እነሆ ይህን አላውቀውም ብትል ልቦችን የሚመረምር እርሱ አያስተውልምን? ነፍስህንም የሚመለከት እርሱ አያውቅምን? ለሰውስ ሁሉ እንደ ሥራው አይመልስለትምን? ልጄ ሆይ መልካም ነውና ማር ብላ፣ ወለላም ለጣምህ ጣፋጭ ነው። ጥበብም ለነፍስህ እንዲሁ እንደሚሆን ወቅ፣ ብታገኘውም ፍጻሜህ መልካም ይሆናል፣ ተስፋህም አይጠፋም። እንደ ኀጥእ በጻድቅ ቤት ላይ አትሸምቅ፣ ማደሪያውንም አታውክ። ጻድቅ ሰባት ጊዜ ይወድቃልና ይነሳማል፣ ኀጣን ግን በክፉ ላይ ይወድቃሉ። ጠላትህ ቢወድቅ ደስ አይበልህ፣ በመሰናከሉም ልብህ ሐሴት አያድርግ። እግዚአብሔር ያንን አይቶ በዐይኑ ክፉ እንዳይሆን ቁጣውንም ከእርሱ እንዳይመልስ። ስለ ኀጢአተኞች አትቈጣ፣ በክፉዎችም አትቅና። ለኀጢአተኛ የፍጻሜ ተስፋ የለውምና የኀጣንም መብራት ይጠፋልና። ልጄ ሆይ እግዚአብሔርንና ንጉሥን ፍራ፣ ከዓመፀኞችም ጋር አትደባለቅ። መከራቸው ድንገት ይነሳልና ከሁለቱ የሚመጣውን ጥፋት ማን ያውቃል? የሚቀጥለው ከግሪክ የተጨመረ ነው። የነገሩትን የሚሰማ ልጅ ከጥፋት የራቀ ነው። የነገሩትን የሚቀበልን ሰው እግዚአብሔር ይቀበለዋል። ከንጉሥ አንደበት ምንም ምን ሐሰት ይነገራል አይባልም፣ ከአንደበቱም የሚወጣ ሐሰት የለም። የንጉሥ ቃል ሾተል ናት፣ ለጥፋት የተሰጠችውን ሰው ሰውነት ታጠፋዋለች እንጂ አንድ አካል ብቻ የምታጠፋ አይደለም። ሰይፈ መዓቱ ብትሳል ግን ከወገኑ። ምዕራፍ 25 እነዚህም ደግሞ የይሁዳ ንጉሥ የሕዝቅያስ ሰዎች የቀዷቸው የሰለሞን ምሳሌዎች ናቸው። የእግዚአብሔር ክብር ነገርን መሰወር ነው፣ የነገሥታት ክብር ግን ነገርን መመርመር ነው። እንደ ሰማይ ከፍታ እንደ ምድርም ጥልቀት የነገሥታት ልብ አይመረመርም። ከብር ዝገትን አስወግድ፣ ፈጽሞም ይጠራል። ከንጉሥ ፊት ኀጣንን አርቅ፣ ዙፋኑም በጽድቅ ትጸናለች። በንጉሥ ፊት አትመካ፣ በታላላቆችም ስፍራ አትቁም። ዐይኖችህ ባዩት በመኮንን ፊት ከምትዋረድ ወደዚህ ከፍ በል ብትባል ይሻልሃልና። ባልንጀራህ ባሳፈረህ ጊዜ ኋላ እንዳትጸጸት ለክርክር ፈጥነህ አትውጣ። ክርክርህን ከባልንጀራህ ጋር ተከራከር፣ የሌላ ሰው ምስጢር ግን አትግለጥ። የሚሰማ እንዳይነቅፍህ አንተንም ከማነወር ዝም እንዳይል። የወርቅ እንኮይ በብር ጻሕል ላይ የጊዜው ቃል እንዲሁ ነው። የምትሰማን ጆሮ የሚዘልፍ ጠቢብ ሰው እንደ ወርቅ ጉትቻ እንደሚያንጸባርቅም እንቁ እንዲሁ ነው። በመከር ወራት የውርጭ ጠል ደስ እንደሚያሰኝ እንዲሁ የታመነ መልእክተኛ ለላኩት ነው፣ የጌቶቹን ነፍስ ያሳርፋልና። ስለ ስጦታው በሐሰት የሚመካ ሰው ዝናብ እንደማይከተለው ደመና ነፋስም ነው። በትዕግሥት አለቃ ይለዝባል፣ የገራም ምላስ አጥንትን ይሰብራል። አጥብቀህ እንዳትጠግብ እንዳትተፋውም ማር ባገኘህ ጊዜ የሚበቃህን ብላ። እንዳይሰለችህ እንዳይጠላህም እግርህን ወደ ባልንጀራህ ቤት አታዘውትር። በባልንጀራው በሐሰት የሚመሰክር እንደ መዶሻና እንደ ሰይፍ እንደ ተሳለም ፍላጻ ነው። ወስላታውን ሰው በመከራ ጊዜ መተማመን እንደ ተሰበረ ጥርስና እንደ ሰለለ እግር። ምዕራፍ 26 በረዶ በበጋ ዝናብም በመከር እንዳይገባ እንዲሁ ለሰነፍ ክብር አይገባውም። እንደሚተላለፍ ድንቢጥ ወዲያና ወዲህም እንደሚበር ጨረባ እንዲሁ ከንቱ እርግማን በማንም ላይ አይደርስም። አለንጋ ለፈረስ ልጓም ለአህያ በትርም ለሰነፍ ጀርባ ነው።
أنت دك مور سون اندات مسل لسنف اندسن في النات ملسلت لراسو تأبي بيهون انداي مسلو لسنف اندسن في النات ملسلت بسنف ملك تنيا اج نقرن يميلك اقروت شوني كورتال قفن امي تتال اندام انت قلت قلو يانكا ساقروتش اندي هوم مسالي بسنفوتش عافنو لسنف كبرن يميست دنگاين بوانجف اندام ياسرنو اشوه بسكارج اندام يسكا اندي هوم مسالي بسنفوتش عافنو وانا سراتن يا هلو النقاري سرال سنفن يمي قطرقن من قد علافيون اندامي قطرنو ودت فاتو اندامي ملسو الشا سنفن ناون يمي دا قمسو اندهونو لراسو تأبي بيهونا يمي مسلون سو ايهون كرسو يلك لسنف تسفا اللو تاكاچ سو ام بساب من قد عل ام بساب قدان عل يلال سانقاب ما تفعولا اندامي زور اندهو تاكاچ سو بقال قولاي ملالسال تاكاچ سو اجون ودو وجتيات القال ودا عفو ميملسات زند لرسو دكامنو تاكاچ سو بتقبب كم ميملسو كسبات سو وجيلك لراسو تقبيبي هوني مسلوال الفو بليلاو تقلي ميد دبالك وشان بجراتون دميزنو تنتاقن النافلاسان موتنم من دم يورور اندب دسو بالنجراون يميات تالل በጨዋታ አደረግሁት የሚል ሰው ምዕራፍ 27 ቀን የሚያመጣውን ምን እንደሆነ አታውቅምና ነገ በሚሆነው አትመካ ሌላ ያመስግንህ እንጂ አፋ አይደለም ባዕድ ሰው እንጂ ከንፈር አይደለም ድንጋይ ከባድ ነው አሸዋም ሸክሙ ጽኑ ነው ከሁለቱ ግን የሰነፍ ቁጣ ይከብዳል ቁጣ ምህረት የሌለው ነው ما آتم من ده غرف نو بكن آت فيت جن ماني قومال يتقلت أزلفا كتسور فكر الشلال يوداج مقسل يتامن نو يتقلات مسام جن يبزانو يتقبش نفس يمارو للات رقت عالج لترابش نفس جن يمرر نقر هلو يتعفتاتال سفراون يمي توسو بيتون تتون دم يبر وفنو ሽቱና አጣን ልብን ደስ ያሰኛሉ እንዲሁ ነፍስ በወዳጅ ምክር ደስ ይላታል ወዳጅህንና ያባተህን ወዳጅ አትተው በመከራህም ቀን ወደ ወንድምህ ቤት አትግባ የቀረበ ወዳጅ ከራቀ ወንድም ይሻላል ልጄ ሆይ ጠቢብ ሁን ልቤንም ደስ አሰኘው ለሚሰድቡኝ መልስ መስጠት ይቻለኝ ዘንድ ብልህ ሰው ክፉን አይቶ ይሸሸጋል አላዋቂዎች ግን አልፈው ይጎዳሉ የማያውቀው ከተዋሰሰው ልብሱን ውሰድ ለእንግዳ የተዋሰውንም እርሱን አግተው ባልንጀራውን በታላቅ ቃል ማለዳ የሚባርክ ሰው እንደሚራገም ያህል ነው በዝናብ ቀን የሚያንጠባጥብ ቤትና ጠበኛ ሴት አንድ ናቸው እርሷንም መከልከል ነፋስን መከልከልና ዘይትን በቀኝ እጅ መጨበጥ ነው ብረት ብረትን ይስለዋል ሰውን ባልንጀራውን ይስላል በለሱን የጠበቀ ፍሬዋን ይበላል ጌታውንም የሚጠብቅ ይከብራል ምዕራፍ 28 ሀጥ ማንም ሳያሳድደው ይሸሻል ጻድቅ ግን እንደ አንበሳ ያለ ፍርሃት ይኖራል ስለ አገሪቱ አመጸኝነት አለቆቿ ብዙ ሆኑ ባስተዋይና ባዋቂ ሰው ግን ዘመኑ አይረዝማል ድሆችን የሚያስጨንቅ ምስኪን ሰው እህልን እንደሚያጠፋ እንደ ዶፍ ዝናብ ነው ህግን የሚተው ሰዎች ኃጣንን ያመሰግናሉ ህግ ጠባቂዎች ግን ይጠሏቸዋል ክፉዎች ሰዎች ፍርድን አያስተውሉም እግዚአብሔርን የሚሹ ግን ሁሉን ያስተውላሉ በጠማማ መንገድ ከመሄድ ባለጠጋ ያለ ነውር የሚሄድ ድሃ ይሻላል ህግን የሚጠብቅ አስተዋይ ልጅ ነው ምናምንቴዎችን የሚከተል ግን አባቱን ያሳፍራል በአራጣ ብዛትና በቅሚያ ሀብቱን የሚያበዛ ለድሃ ለሚራራ ያከማችለታል ህግን ከመስማት ጆሮውን የሚመልስ ጸሎቱ አጸያፊ ናት ቀኖችን በክፉ መንገድ የሚያስት
እርሱ ወደ ጉድጓዱ ይወድቃል። ፍጹማን ግን መልካም ነገርን ይወርሳሉ። ባለጠጋ ሰው ለራሱ ጠቢብ የሆነ ይመስለዋል። አስተዋይ ደሃ ግን ይመረምረዋል። ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ። ኃጣን ከፍ ከፍ ባሉ ጊዜ ግን ሰው ይሸሸጋል። ኃጢአቱን የሚሰውር አይለማም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ሁል ጊዜ የሚፈራ ሰው ምስጉን ነው። ልቡን የሚያጸና ግን በክፉ ላይ ይወድቃል። በደሃ ሕዝብ ላይ የሚገዛ ክፉ መኮንን እንደሚያገሳ አንበሳና እንደ ተራበ ድብ ነው። አእምሮ የጎደለው መኮንን ትልቅ ግፈኛ ነው። ግፍን የሚጠላ ግን ብዙ ዘመን ይኖራል። የሰው ደም ያለበት ሰው እስከ ጉድጓድ ይሸሻል። ማንም አያስጠጋውም። በቅንነት የሚሄድ ይድናል። በጠማምነት የሚሄድ ግን ወዲያው ይወድቃል። ምድሩን ምዕራፍ 29 ብዙ ጊዜ ተዘልፎ አንገቱን ያደነደነ ድንገት ይሰበራል፣ ፈውስም የለውም። ጻድቃን በበዙ ጊዜ ሕዝብ ደስ ይለዋል፣ ኃጣን በሰለጠኑ ጊዜ ግን ሕዝብ ያለቅሳል። ጥበብን የወደደ ሰው አባቱን ደስ ያሰኛል፣ ጋለሞቶችን የሚከተል ግን ሀብቱን ያጠፋል። ንጉሥ በፍርድ አገሩን ያጸናል፣ መማለጃ የሚወድ ግን ያፈርሰዋል። ወዳጁን በለዘበ ቃል የሚናገር ሰው ለእግሩ መርበብን ይዘረጋል። በክፉ ሰው አመፃ ወጥመድ ይገኛል፣ ጻድቅ ግን ደስ ይለዋል፣ እልልም ይላል። ጻድቅ የድሆችን ፍርድ ይመለከታል፣ ኃጥእ ግን ዕውቀትን አያስተውልም። ፌዘኞች ከተማቸውን ያቃጥላሉ፣ ጠቢባን ግን ቁጣን ይመልሳሉ። ጠቢብ ከሰነፍ ጋር ቢጣላ ሰነፉ ወይም ይቆጣል ወይም ይስቃል፣ እረፍትም የለም። ደምን ለማፍሰስ የሚሹ ሰዎች ፍጹሙን ሰው ይጠላሉ፣ ደግሞም የቅኑን ሰው ነፍስ ይሻሉ። ሰነፍ ሰው ቁጣውን ሁሉ ያወጣል፣ ጠቢብ ግን በውስጡ ያስቀረዋል። መኮንን ሐሰተኛ ነገርን ቢያዳምጥ ከእርሱ በታች ያሉት ሁሉ አመፀኞች ይሆናሉ። ድሃና ግፈኛ ተገናኙ፣ እግዚአብሔር የሁለቱንም ዓይን ያበራል። ለድሃ በእውነት የሚፈርድ ንጉሥ ዙፋኑ ለዘላለም ይጸናል። በትርና ተግሣጽ ጥበብን ይሰጣሉ፣ ያልተቀጣ ብላቴና ግን እናቱን ያሳፍራል። ኃጣን ሲበዙ ኃጢአት ትበዛለች፣ ጻድቃን ግን ውድቀታቸውን ያያሉ። ልጅህን ቅጣ፣ እረፍትንም ይሰጥሃል፣ ለነፍስህም ተድላን ይሰጣታል። ራእይ ባይኖር ሕዝብ መረን ይሆናል፣ ሕግን የሚጠብቅ ግን የተመሰገነ ነው። ምዕራፍ 30 የማሳ አገር ሰው የያቄ ልጅ የአጉር ቃል። ሰውየው ለኢቲኤልና ለኡካል እንደዚህ ይናገራል፣ እኔ በእውነት ከሰው ሁሉ ይልቅ ደንቆሮ ነኝ፣ የሰውም ማስተዋል የለብኝም። ጥበብንም አልተማርሁም፣ ቅዱስንም አላወቅሁትም። ወደ ሰማይ የወጣ የወረደስ ማን ነው? ነፋስንስ በእጁ የጨበጠ ማን ነው? ውሃንስ በልብሱ የቋጠረ ማን ነው? የምድርን ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆን ስሙ ማን? የልጁስ ስም ማን ነው? የእግዚአብሔር ቃል ሁሉ ተፈትናለች፣ እርሱ ለሚታመኑት ጋሻ ነው። እንዳይዘልፍህ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር። ሁለትን ነገር ካንተ ሻለሁ፣ ሳልሞትም አትከልክለኝ። ከንቱነትና ሐሰተኝነትን ከእኔ አርቃቸው፣ ድህነትንና ባለጠግነትን አትስጠኝ። ነገር ግን የሚያስፈልገኝን እንጀራ ስጠኝ፣ እንዳልጠግብ እንዳልክድህም እግዚአብሔርስ ማን ነው እንዳልል፣ ድሃም እንዳልሆን እንዳልሰርቅም፣ በአምላኬም ስም በሐሰት እንዳልምል። እንዳይሰድብህ በደለኛም እንዳትሆን ባሪያን በጌታው ፊት አትማ። አባቱን የሚረግም እናቱንም የማይባርክ ትውልድ አለ። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ።
كف كف يالو عينوش يالوت شفا شفتو تشوم ودلا يميايو تولد دالة دهوچين كمدر لاي چكرين وچينم كسو مكاكليات افاننا يج عرس زند ترسو تشو سيف منغا گوچوم كاراي هونو تولد دالة القت ستن ستن يميلو ሁለት ሴቶች ልጆች አሉት። ሶስቱ የማይጠግቡ አራቱም በቃን የማይሉ ናቸው። እነርሱም ሲኦልና የማትወልድ ማህፀን ውሃ የማትጠግብ ምድርና በቃኝ የማትልሳት ናቸው። በአባቷ የምትታላግጥን የናቷንም ትእዛዝ የምትንቅን አይን በሸለቆ ቁራዎች ይወጠጉጣታል አሞራዎችም ይበሏታል። ሶስት ነገር ይገርመኛል። አራተኛውንም ከቷል አስተውለውም እነርሱም የነስር መንገድ በሰማይ የእባብ መንገድ በድንጋይ ላይ የመርከብ መንገድ በባህር ላይ የሰው መንገድ ከቆንጆ ጋር ናቸው። እንዲሁ በልታ አፋን የምትታብስ አንዳች ክፉ ነገር አላደረግሁም የምትልም ያመንዝራ ሴት መንገድ ናት። በሶስት ነገር ምድር ትናወጣለች አራተኛውንም ተሸከም ዘንድ አይቻላት። ባሪያ በነገሰ ጊዜ ምዕራፍ 31 እናቱ እርሱን ያስተማረችበት የማሳ ንጉስ የልሙኤል ቃል። ልጄ ሆይ ምንድነው? የሆዴ ልጅ ሆይ ምንድነው? የስዕለቴ ልጅ ሆይ ምንድነው? ጉልበትህን ለሴቶች አትስጥ፣ መንገድህንም ነገስታትን ለሚያጠፉ ለነገስታት አይገባም። ለሞኤል ሆይ ነገስታት ወይን ጠጅ ጠጡ ዘንድ አይገባም። መሳፍንትም ብርቱ መጠጥ ወዴት ነው ይሉ ዘንድ እንዳይጠጡና ህግን እንዳይረሱ የደሃ ልጆችንም ፍርድ እንዳያጎድሉ ለጥፋት ለቀረበው ሰው ብርቱ መጠጥ ስጡት፣ ነፍሱ ለመረረውም ወይን ጠጅ ስጡት። ይጠጣ ድህነቱንም ይርሳ፣ ጉስቁልናውንም ከእንግዲህ ወዲህ አያስብ። አፈን ስለዲዳው ክፈት፣ ተስፋ ስለሌላቸውም ሁሉ ተፋረድ። አፈን ክፈት፣ በእውነትም ፍረድ፣ ለድሃና ለምስኪን ፍረድ። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ እንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልበትም። እድሜዋን ሙሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። እርሻንም ተመልክታ ትገዛለች፣ ከእጇን ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች፣ መብራቷ በሌሊት አይጠፋም። እጇን ወደ አመልማሎ ትዘረጋለች፣ ጣቶቿም ምንዝርትን ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም፣ የቤቷ ሰዎች ሁሉ